የድሬደዋ ዩኒቨርስቲ ሀገራዊ መልኮት ሰጥቶ በዚህ በጀት ዓመት 100 የምርምር ስራዎች የተከናወኑ ሲሆን የመምህራን ምርምር አጠቃላይ ተሳትፎ 63% ያደረሰ ሲሆን ከነዚህ ውስጥ የሴት መምህራን ተሳትፎ ወደ 42% ለማድረግ ደስታለን። አመሰግናለሁ። ከዚህ በመቀጠል ሺፕ ተማሪዎች ይመረቃሉ። እሳቸውን ተማሪዎችን ተወክሎ እዚህ ጋር በር ላይ ነው እየገቡ ነው ሰዎች ማለት ነው። አስመራቂዎች፣ ተመራቂዎች ሁሉ ይገባሉ ይገባሉ። ጊቢ ጊቢ አንቺ በመጀመሪያ ያደረጉት በዛሬው ክብር ክብር ባለ ላይ ተገንቶ የደስታቸው ተካፋይ ለመሆን እዚህ ድረስ ለመጡ ተማሪዎች ከተቀመጣችሁበት ለአንድ አፍታ እንድትነሱ በመክበር እጠይቃለሁ። ና ና ና ና
ያላችሁ ሙዚቃን የቆማችሁ መነሳነስ ከቀኝ ወደ ግራ እንድታዞሩ እጠይቃለሁ። ከዚህ ጊዜ ጀምሮ የባችለር ዲግሪ የተመረቃችሁ መሆኑን በዩኒቨርስቲ ስም አመሰግናለሁ። ምርቃትን ያበሰሩትን ዶክተር መገርሳ ቃስምን አመስግኑ። እሺ፣ ከዚህ በመቀጠል ተመራቂ ተማሪዎችን የምንሸልምበትና እውቅና የምንሰጥበት ይሆናል። ይህን ለማከናወን ዲን ተካይ የሆኑት አቶ ተስፋዬ ቀልቤሳን ወደዚህ ወደ መድረክ እጋብዛለሁ። ደረጀ ታረቀን በማረግ ኢብራሂም ኦስማን ዮሐንስ ጀመል ሐሽም አሊ በከፍተኛ ማዕረግ መሐመድ ነስር ድርስ ሙሜ በማዕረግ ሙረድን ድርዬ ከልብ በማዕረግ ተዘራ ደመቀ አበራ አበበ ንጉሰ ቱኔ በማዕረግ ብሩክ አዳለ ተመስገን በማዕረግ መሰረት ከፋለ ሲሳይ ሙሐሙድ አይነት ኢሴ በማዕረግ ኑሩ አብዱላ ዩሱፍ በከፍተኛ ማዕረግ ሄለን ሄለሽ ቱኔ